ሸው የሀገር ሀብት ገንዘብ ማለት ነው 11.7 ቢሊዮን ዶላር ይሆናል ብሏል የኢትዮጵያ አመታዊ ምርት ወደ 26 ቢሊዮን ነው ይላል 11.7 ቢሊዮን የዚህ ስንተኛው እንደሆነ ገምቱ ኢትዮጵያ ሀብታቸው በጣም አስነዋሪ በሆነ ደረጃ አስከፊ በሆነ ደረጃ ከሚዘረፉት የአፍሪካ 20ዎቹ ቀደምት ሀገሮች አንዷ ሆናለች ሌላ የሚያስገርመው ከ2000 እስከ 2009 ዓመተ ምህረት በየአመቱ እየሸለከ የሚመጣው ገንዘብ እየተከታተሉ ቆይቷል በ2009 የበዛው በ2009 የወጣው በ2009 ብቻ የወጣው 3.26 ቢሊዮን ዶላር ባንድ አመት ብቻ ሸልቆ የወጣው ይሄ በጣም አስደንጋጭ ከተባሉት ክስተቶች አምና ከወጣው ማለት 2008 ከወጣው 2007 ከወጣው እጥፍ ሆኗል በዚህ ጊዜ በ2009 ዳብል ታዲያ ኢትዮጵያ በአመት ከወጪ ንግድ ከኤክስፖርት የምታገኘው 2 ቢሊዮን አካባቢ በአንድ አመት ከኢትዮጵያ የሸሸው ገንዘብ 3.26 ሲሆን ኢትዮጵያ ወደ ውጭ ልካ በውጭ በኤክስፖርት ከምታገኘው ገንዘብ በላይ ነው ማለት ነው 1.5% ነው ማለት ነው 150% በላይ ሆኗል ኢትዮጵያ በአመት በእርዳታና ብድር የምታገኘው ገንዘብ 800 እስከ 1 ቢሊዮን ነው። ኤክስፖርት አድርጋ የምታገኘው ገንዘብና ከውጭ የምታገኘው ገንዘብ ተደምሮ ከኢትዮጵያ ሸልቆ የሚወጣው ገንዘብ እንኳን አያክሉ። ታዲያ ኢትዮጵያ እጅግ ድሃ ከሚባሉት በሳብ ሰሃራን አፍሪካ እጅግ ድሃ ከሚባሉት የመጨረሻ ደረጃ ላይ ካሉት አገሮች ብትሆንም ከሳብ ሰሃራን አፍሪካ ግን በከፍተኛ ደረጃ ሀብት ከሚመዘበርባቸው አገሮች ረድፍ ተሰልፋለች። የሱዳን ኢኮኖሚ ከኛ በእጅጉ ይልቃል። ማች ቢገር የሱዳን ኢኮኖሚ የሱዳን ጂዲፒ ከሱዳንም ገንዘብ ይወጣል። አፍሪካ ቀንድ አካባቢ በኮራፕሽን የሚታወቅ አገር ማን ነው ብትሉ ኢትዮጵያ አልነበረም።
በኮራፕሽን ለምሳሌነት የሚጠቀሰው ኬንያ ነው። ግን የኬንያ ኢኮኖሚ ከኢትዮጵያ ይልቃል። የኬንያም የሱዳንም ኢኮኖሚ ከኛ ይልቃል። ወደ ኬንያ ብንሄድ ደግሞ በሙስና ቀድሞ ከሚጠቀሱት አገሮች አንዱ ነው። ኢትዮጵያ ግን እነዚህን በልጣለች። ታዲያ የገንዘብ አተመለስ አንድ ጊዜ $2 ቢሊዮን ባለሀብቶቹ አውጥተዋል ይላል። ኦኬ፣ ኢትዮጵያን ባለሀብቶች 2 ቢሊዮን አወጡ። የቀረው ማን አወጣው? ከ11 ቢሊዮን ባለሀብቶቹ ያሸሹት ነው ቢባል 2 ቢሊዮኑ የቀረው ማን አወጣው? አልመለሱ። እነዚህ ሰዎች አገር እናለማለን ብለው ተባበሩ ለልማት እንተባበር ይላሉ። ግን they are voting against this. እነሱ ያላመኑት አገር ያላመኑት ኢኮኖሚ ማን ነው ታዲያ አምኖ በዚህ ኢኮኖሚ ኢንቨስት እንዲያደርግ የሚደፋፋው? እነሱ ቮት ኦፍ ኮንፊደንስ አልሰጡም ለዚህ ኢኮኖሚ። ቮት ኦፍ ኮንፊደንስ አለመስጠታቸው ማስረጃውን የተገኘውን ገንዘብ እንዲሸሽ እያደረጉ ናቸው። ወደ ሌላ ሀገር እንዲወጣ እያደረጉት ነው። የራሳቸው ቮት ኦፍ ኮንፊደንስ የነፈጉት ሰው የነፈጉት ኢኮኖሚ የነፈጉት ትራንስፎርሜሽን እንዴት ብሎ ነው ሌላ ሰው ቮት ኦፍ ኮንፊደንስ ሰጥቶ ገንዘቡ እዚህ ኢኮኖሚ ላይ የሚያፈስ? እንዴትስ ብሎ በዚህ ሁኔታ እድገትና ትራንስፎርሜሽን ይመጣል? ይሄ ተከትሎ በቅርቡ ሪፖርት ወጥቷል። አንድ ክላማንጀሮ የሚባል ኮንሳልታንሲ ፈርም በኢትዮጵያ ስላለው ሙስና አንድ ሪፖርት አውጥቷል። በጣም ከፍተኛ ሙስና ከሚታይባቸው ተቋማት ብሎ ያወጣው የህግ ተቋማት ናቸው። ፍርድ ቤት፣ አቃቤ ህግ፣ ፖሊስ፣ የሙስና ኮሚሽን ራሱ። ታዲያ አተመለስ ፓርላማ ጠርቶ የመንግስትም ሌባ የነጋዴም ሌባ አገር እያጠፋ ነው። ያ የመንግስት ሌባ ማን ይሆን? ነገሩ ወደ እነሱ እያቀና ነው። ከዚህ ሊያመጡ አይችሉ ሊያበሰብሱት በማይችሉት መልኩ በዓለም አቀፍ ደረጃ ይህን ያክል ገንዘብ እያሸሻችሁ ነው ተብሏል። ሌላ እንግዲህ የኢትዮጵያን ሁኔታ ይገልጻል ብዬ ላነሳው ከፈለጉት አንዱ ከቤት ሽያጭ በተያዘ ሰሞኑን የወጣው አዋጅ ነው። በኢትዮጵያ ኢኮኖሚ እድገት አለ ለውጥ አለ ከተባለ ኮንስትራክሽን ሴክተሩ ጋር የነበረ ኢትዮጵያ ለምታለች መሻሻል መጥተዋል ተብሎ በማስረጃነት የሚታዩት በቴሌቪዥን የሚታዩት ህንፃዎች ናቸው። ቢኮዝ ሰው ሌላ አስተማማኝ የኢንቨስትመንት ዋስትና ያለው የኢንቨስትመንት አማራጭ አላገኘም።
ስለዚህ ሁሉም ወደዚህ መስክ ነው እየተረባረበ ሌላው ዋስትና የሚያለው አይደለም አንድ ሰው በኢንዱስትሪ ለኢንቨስት ለማድረግ የሃያ አመት የሰላሳ አመት እይታ ሊኖረው ይገባል የሰላሳ አመት የሃያ አመት ኮንፊደንስ በሀገሪቱ በኢኮኖሚ ሊኖረው ይገባል ይህ ከሌለ የተሻለችዋ መንገድ ለኢትዮጵያ ኮንስትራክሽን ስለዚህ ሲሚንቶ የፈለገው ዋጋ የፈለገው ጣሪያ ቢነካም ሰው ኮንስትራክሽን ግንባታ አላቋረጠም ብዙ ሰዎች ብዙ ወጣቶች የስራ እድል እንዲፈጥሩ ምክንያት ሆኖ ነበር አሁን የአዋጅ መጣና እንቅስቃሴ በሙሉ ቆሟል የኢኮኖሚ እንቅስቃሴ ኮንስትራክሽን በሙሉ ቆሟል ለዚህ ማሳያ ሲሚንቶ 500 ብር ለኩንታል ይሸጥ ነበር 250 ወርዶ ገዢ አላገኘ እንግዲህ በኢትዮጵያ ኢኮኖሚ ሲካሄድ የነበረው ጥፋት ቆይቷል እነዚህ በምሳሌ ለነሳ ስለፈለጉ በግብር ያለው ልቅሶ በባት ያለው ልቅሶ ዘመዶቻችሁ ነግሯቸዋል ይነግሯቸዋል ታውቃላችሁ ከቦንድ ሽያጭ ጋር የወጣው መመሪያ ለባንኮች ከእያንዳንዱ ከምታበድሩት 100 ሚሊዮን 1 ሚሊዮን ብር 20% 1 ሚሊዮን ያበደረ ባንክ ወደ 200 ሺህ የሚያወጣ ቦንድ ግዛ ነበር የተባለ 100 ሚሊዮን ያበደረ 20 ሚሊዮን የሚያወጣ ቦንድ ለአባይ እንዲገዛ ነው የተደረገው የታዘዘ ይሄ አልሆን ሲል አሁን ቀይረውታል ይባላል ግን ለምንድን ነው እንደዚህ ያለ አጥፊ እርምጃ እየወሰዱ ያሉት ለምንድን ነው ራሳቸውን የሚያቆሱ ያሉት አንዳንዴ አይገባቸውም እንዴት ትላላችሁ እንዴት ነው ኢህአዴግ እንደዚህ የሚያደርገው የህዝብ ሁኔታ የህዝብ ችግር አይገባውም ይሄ መንግስት የሚል ጥያቄ ይነሳል ያውቃሉ ስለማያውቁ አይደለም ግን ሌላ አማራጭ የላቸው ምን ያድሩ ትልቅ ቢሮክራሲ ገንብተዋል ትልቅ የደህንነት መዋቅር ገንብተዋል ብዙ ባጀት ያስፈልጋቸዋል ብዙ ገንዘብ ያስፈልጋል በዛውም ላይ እነዚህ ተቋማት ቀደላ በርገሮች ናቸው በዚህ ገንዘብ ገብቶባቸው በዚህ ነው የሚለፉት ስለሆነ ወደደም ጠላም ኢህአዴግ ይህንን ተቋሙ ማቆየት አለበት ማኖር አለበት ይሄ ተቋም ካልተቀለበ ኢህአዴግ አይሆንም